ለእናንተ ይሁን ተመልካቾቻችን፣ ወደ አለላሽ እንኳን ደህና መጣችሁ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ካፍታ ቆይታ በኋላ ተመልሰን ስንገናኝ የዛሬ እንግዳዬን የማስተዋውቃችሁ ይሆናል። መልካም ቆይታ። ከአለላሾው ጋር አብራችሁን ስላላችሁ በጣም እናመሰግናለን። እኔ ሀና ማርያም ነኝ። ዛሬ በአለላሾው ለየት ያለች እንግዳ ይዤላችሁ መጥቻለሁ። ዶክተር መክሊት አያሌው ትባላለች። እንግዲህ በሕክምናውም ማህበረሰቡን እያገለገለች ነው። በሶሻል ሚዲያው ደግሞ ወጣቶቹን እንዲሁም ደግሞ ማህበራዊ ሚዲያ የሚመለከቱ ተመልካቾቿን እየረዳች እያገዘች እያስተማረች ትገኛለች። ዛሬ ደግሞ በአለላሾው ጋብዣት በተለይ ደግሞ ከአመጋገብ ከቡናና ከትኩስ ነገር እንዲሁም ከውሃ ጋር በተገናኘ ብዙ ክፍተት እንዳለብን ተሰምቶኛል እና እሱን ስለምን አናወራም በሚል ጋብዣት አለው። እንኳን ደህና መጣሽ። እንኳን ደህና ቆየሽ። እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና መጣሽ። እንኳን ደህና ቆያችሁ። ስለመጣሽ በጣም አመሰግናለሁ። እኔም ስለጋበዛችሁኝ በጣም ደስ ብሎኛል። እየተጣበበ ጊዜ እንዳለሽ አውቃለሁ፣ ግን ያው ይህም የስራው አካል ነው በሚል ነው። ትክክል። እንተዋወቅሽ። ዶክተር መክሊት እባላለሁ። በተክለ ሃይማኖት ጠቅላላ ሆስፒታል በውስጥ ደዌ ስፔሻሊስትነት እያገለገልኩ እገኛለሁ። እንግዲህ አመጋገባችን አንቺም ወደ ህክምናው ላይ ሲመጡ የምታየው ነገር ነው እና በደንብ ክፍተት ያለ ይመስለኛል። ለምሳሌ ውሃ መጠጣት በጣም ለጤና ጥቅም ነው ከሚለው ውጪ በመጠጣታችን ደግሞ የምናገኘው ጉዳት ምን ይሆን ብለን አናስብም እና ጤናማ አመጋገብ ምን ማለት ይሆን በሚለውን ጀምርና ወደ ዝርዝሩ ደግሞ እንመለሳለን። በጣም ጥሩ። ጤናማ አመጋገብ ስንል እንግዲህ ዴፊኒሽኑ እንደየሀገሩ እንደ ካልቸሩ እንዲሁም ደግሞ እንደምንኖርበት አካባቢ በጣም የተለያየ ነው። ግን በአጠቃላይ ጤናማ አመጋገብ ስንል አንደኛ ንጽህናውን የጠበቀ አመጋገብ እንዲሁም ደግሞ ከሁሉም የምግብ አይነቶች ያካተተ ማለትም ከካርቦሃይድሬት፣ ፕሮቲን፣ ስብ፣ ቫይታሚን፣ ሚነራል እንዲሁም ደግሞ ውሃና እነዚህ አሰርነት ወይም አሰርነት ያላቸው ምግቦች ወይም ፋይበር ፉድስ የምንላቸው እነዛን ያካተተ መሆን አለበት። በተጨማሪ ደግሞ ፕሮፖርሽኑ የተመጣጠነ መሆን አለበት። ለምሳሌ ካርቦሃይድሬት ከበዛ ወይም ስብ ከበዛ ወይም ፕሮቲን ከበዛ እሱ ጤናማ አመጋገብ ሊሆን አይችልም። ስለዚህ ጤናማ አመጋገብ የሚባለው ይሄ ነው። እንግዲህ እንዳልኩሽ እንደ ባህላችን እንደ ኑሮ ሁኔታችን በጣም ይለያያል ጤናማ አመጋገብ ማለት። የዓለም ጤና ድርጅት ግን ስለ ጤናማ አመጋገብ የተለያዩ መስፈርቶችን አውጥቷል። ለምሳሌ የመጀመሪያው መስፈርት ጤናማ አመጋገብ የምንለው አንድ ሰው በቀን ውስጥ ከሚመገበው ምግብ ውስጥ ከ30% በታች የሆነ ስብ መመገብ አለበት። ከዛ በላይ ከሆነ ለጤናው በጣም አስጊ ነው የሚሆነው። በተለይ በተለይ ደግሞ እነዚህ ከወተት ቅቤ እንዲሁም ከጮማ የምናገኛቸው የስብ አይነቶች ሳቹሬትድ ፋትስ ይባላሉ። እነሱ ከ10% በታች መሆን አለባቸው። ሌላ ጤናማ አመጋገብ ውስጥ የሚመደበው እንደዚሁ ትራንስፋት የሚባል አለ። በኢንዱስትሪ ፕሮሰስ የሆኑ ምግቦች፣ የተጠበሱ ምግቦች ላይ፣ ኩኪሶች ላይ፣ እነዚህ በተለያየ ጊዜ ለስናክ የምንጠቀማቸው ምግቦች ላይ የሚገኝ የስብ አይነት ነው። እሱ ስብ ከ1% በታች መሆን አለበት። ሌላ ለጤናማ አመጋገብ እንደዚሁ እንደ መስፈርት የወጣው በቀን ውስጥ የምንወስደው የስኳር መጠን። አንድ ሰው በቀን ውስጥ ከሚመገበው ምግብ ውስጥ የስኳር መጠን ወይም ሹገር ሌቭል የምንለው ከ10% በታች መሆን አለበት። ይሄ ሹገር ሌቭል እንግዲህ በስኳር መልክ ወይም በጁስ መልክ ሊሆን ይችላል። ኬኮች ላይ፣ ሌሎች ጣፋጭ ምግቦች ላይ፣ በብዛት የታሸጉ ነገሮች ላይ ይገኛል። ያ ይገኛል። እነዚያን ከምንጠቀመው ውስጥ ከ10% በታች መሆን አለበት። እንደው በትክክለኛ ለእኛ ማህበረሰብ በሚገባ መልኩ ስናመጣው ከ12 የሻይ ማንኪያ በታች መሆን አለበት ማለት ነው በቀን። ያ እንግዲህ ስለ ቡናም ወደ በኋላ ስለምናወራ ትነግሪናለሽ እና በአብዛኛው እንግዲህ አኗኗራችን በተለይ ደግሞ ቢሮ ውስጥ ሙሉ ቀን የማሳለፍ ነገር አለ እና ለመንቃትም ስራውን ለማህበራዊ ኑሮም በሚባል በጣም ብዙ ቡና የመጠጣት ነገር አለ። ከአመጋገብም ጋር በተገናኘ እንግዲህ ምግብ ቅንጦት አይደለም። ያው ባላደጉ ሀገሮች የተመጣጠነ ምግብ መብላት የኢኮኖሚያችንም ደረጃ ስለሚለያይ እንደ ቅንጦት የሚቆጠርባቸው ሁኔታዎች አሉ እንጂ ጤናን መጠበቅ ነው የተመጣጠነ ምግብ መብላት። እና በቀን አንቺ ምን ያህል በቀን ምን ያህል ትመገቢያለሽ? በቀን አንዴ መብላት ደግሞ ለጤና ጥሩ ነው የሚሉ ነገሮችንም እየሰማን ነበር እና አንቺ ከየትኛው ወገን ነሽ?
ጥሩ። እኔ እንግዲህ በቀን ውስጥ 3 ጊዜ ከሚመገቡት አንዳንዴ በስራ ምክንያትም ሁለቴም ሊሆን ይችላል፣ አንዴም ሊሆን ይችላል፣ በተለያየ አጋጣሚ ማለት ነው። አንዳንድ ጥናቶች እንደሚያሳዩት ፋስቲንግ ወይም ጾም የምንለው በቀን 1 ጊዜ ሊሆን ይችላል፣ በቀን 2 ጊዜ መመገብ የራሱን የቻለ ጥቅም አለው። ለምሳሌ ክብደትን ከመቀነስ አንጻር በጣም ከፍተኛ የሆነ ጥቅም አለው። እንዲሁም ስኳር ላለባቸው፣ የኮሌስትሮል መጠናቸው ከፍተኛ ለሆኑ ሰዎችም እንደዛው ራሱን የቻለ ጥቅም አለው። ከሁሉም በላይ ግን በቀን 1፣ 2፣ 3 የሚለው ብቻ ሳይሆን በእነዚህ በምንመገብበት ሰዓት የተመጣጠነ ምግብ መሆን አለበት። በዛ ላይ ፕሮፖርሽንን የጠበቀ መሆን አለበት፣ ወይ ካርቦሃይድሬቱ ወይ ስቡ ወይም ደግሞ ሌሎች የምግብ ክፍሎች ዶሚኔት ማድረግ የለባቸውም፣ የተመጣጠነ መሆን አለበት። አሁን በቀን ውስጥ ለምሳሌ ምሳም እራትም ድንች ወጥ ተሰርቶ በእንጀራ የመበላት ነገር አለ። አሁን እሱ ካርብ ነው አይደለ? አንድ ነገር ነው የሚያገኙት ማለት ነው። እና ከአመጋገብ ጋር በተገናኘ በስራ የገጠመሽ ወይ ያየሽው ነገር ጤናማ ምግብ መስሏቸው ተመግበውት ግን ጤናቸው ጥሩ ሳይሆን ቀርቶ እንደዚህ አይነት ገጠመኝ ካለሽ እናንሳና ወደ ዛሬው ጨዋታችን እንመለሳለን። በጣም ጥሩ። እንግዲህ አመጋገብ እንዳልኩሽ ከኢኮኖሚ ሁኔታ ጋር እጅግ በጣም ይገናኛል። እኛ ሀገር ላይ እውነት ለመናገር በአብዛኛው በሚባል ደረጃ የተገኘውን መመገብ እንጂ ጤናማ አመጋገብ ወይም የተመጣጠነ ምግብ የሚመገቡ ሰዎች በጣም ትንሽ ነው የምንሆነው ማለት ነው። ከዚህ አንጻር ነው እንግዲህ ብዙ ሰዎች በተለይ ጣፋጭ ይወዳሉ። እንደምታውቂው ጣፋጭ በጣም ሲመገቡ ካርቦሃይድሬት በጣም ብዙ በተመገብን ቁጥር ወደ ስብነት እየተቀየረ ይሄዳል፣ ክብደታችን እየጨመረ ይሄዳል። በዛ ምክንያት በተለይ እነዚህ ሃይስኩል ተማሪዎች ውስጥ ያሉ ልጆች በጣም ውፍረት ያጋጥማቸውና ለስኳር ሲጋለጡ ያለሁኝ ጣፋጭ ነገር ምክንያት እና አመጋገባችን በጣም ከጤናችን ጋር እጅግ በጣም የተገናኘ ነው። ብዙ ገጠመኞችም አሉ በዚህ ጉዳይ። እንግዲህ ውሃም አንዱ የምግብ አካል ነው አይደለ? ስለዚህ ውሃ አጠጣጣችን ምን መምሰል አለበት? በጣም ጥሩ። እንግዲህ እዚህ ጋር የሚነሱ ጥያቄዎች አሉ። አንደኛ ውሃ ከምግብ በፊት ነው መጠጣት ያለብን፣ ከምግብ በኋላ ነው መውሰድ ያለብን የሚሉ የተለያዩ አርጊመንቶች አሉ። እንግዲህ ሰው በመሰለውም ብዙ አስተያየት ይሰጣል። ግን ጥናቶች እንደሚያሳዩት ከምግብ በፊትና በኋላ መሆኑ አይደለም የሚወስነው። ኦፍኮርስ እየበላሽ እያላመጥሽ ውሃ አትጠጭም፣ ምክንያቱም ትንታለን ሌሎች ነገሮች አሉ። ከዛ ውጪ እየበላሽ ውሃ መጠጣት ይቻላል። እንደውም በሚገርም ሁኔታ ሰው አፒታይቱን ኮንትሮል ማድረግ ይችላል በዚህ መልኩ ማለት ነው። ምግብ ብቻ የሚመገብ ከሆነ በጣም ብዙ ምግብ ይመገባል። አሁንም ያልጠገበ ስለሚመስለው መጨረሻ ላይ በጣም ብዙ ምግብ ተመግቦ ለውፍረትም ያጋልጣል። ውሃ እየጠጣሽ ግን ምግብ ስትመገቢ አፒታይትሽን እየጎረስን ውሃ መጠጣት ማለት ነው። ውጠሽ ያው ጎርሰሽ፣ ኦፍኮርስ መሀል ላይ ውሃ መጠጣት ይቻላል። እየጎረሽ በውሃ አብሮ መጠጣት ከሆነ ቅድም እንዳልኩሽ ትንታም ሌላም ነገር ሊኖር ይችላል። ግን እየበላሽ ከጎረሽ በኋላ ውሃ መጠጣት ይቻላል። እንግዲህ ጨጓራሽ እየተነፋ ሲሄድ አፕታይትሽ እየቀነሰ ይመጣል አይደል? ስለዚህ አፕታይትንም ማኔጅ ለማድረግ ክብደትንም ለመቀነስ ይጠቅማል። ከሁሉም በላይ ግን እኔ የማስበው ውሃ ላይ እየበላን ነው ወይስ ከበላን በኋላ ከሚለው ላይ ይልቅ ፎከስ ማድረግ ያለብን ምን ያክል ውሃ በቀን እንጠጣለን የሚለው ወደ እሱ እንመጣለን። ግን ግልጽ እንዲሆንልኝ ዶክተር፣ አሁን አንዳንድ ጥናቶች የሚያሳዩት ለምሳሌ ምግብ በልተን ከ30 ወይ ከአንድ ሰዓት በኋላ ጠጡ፣ ወይም ደግሞ ምግብ ከመብላታችሁ በፊት ከ30 ደቂቃ ወይ ከአንድ ሰዓት በፊት ጠጡ፣ ካለዛ ውሃ ወደ ኮሌስትሮልነት ወደ ዘይትነት ይቀየራል ና የሚሉ ጥናቶች አሉ እና እሱን ነገር በግልጽ እንድትነግሪኝ ብዬ ነው። በጣም ጥሩ። እንደነገርኩሽ አንዳንዴ ያው ሪሰርቾችን ስናይ በምን አይነት ደረጃ የተሰራ ሪሰርች ነው፣ ኳሊቲው ምን አይነት ሪሰርች ነው የሚለውም ማወቅ ያስፈልጋል። አንዳንድ ሰዎች የተወሰኑ ኬስ ሲሪሶችን ወስደው ብቻ እንደ ኦብዘርቬሽናል ስተዲ እንደምንላቸው ሊያወጧቸው ይችላሉ። ግን ይሄ ኮንክሪት የሆነ ውሃ መጠጣት ያለብን ከበላን ከአንድ ሰዓት በኋላ ነው ወይም በፊት ነው የሚል ኤቪደንስ የለም። ውሃን መጠጣት እንችላለን እየበላን፣ እሱ የተለየ ችግር የለውም። እንደውም ከዚህ በላይ በኋላ እንመጣበታለን። አንቺ እንዳልሽው ትኩስ ነገሮች ላይ ነው እየተበላ ትኩስ ነገር መጠጣትና ያለው ኢፌክት ነው ሞር ስተዲድ ሆኖ ኤቪደንስ ያለው እንጂ ውሃ ያን ያክል ችግር የለውም። ችግር የለውም። በተለምዶ እንግዲህ እናቶች ልጆች ቆመው ውሃ ሲጠጡ ቆማችሁ አትጠጡ ሲባል እንሰማለን። እንደዛም ነው ያደግነው። ግን ያው ትክክል ይሁን አይሁን አናቅምና እንደ ባለሙያ ያንቺን መልስ እንስማ። እንግዲህ ቤተሰቦቻችን አንዳንድ ሰውም እንደዛ ይላል፣ ልክ ውሃ ስጠጣ ታች ድረስ እግሬ ድረስ ሲወርድ ይሰማኛል ምናምን የሚል ሰው አለ እና እሱ ግን አክቹዋሊ ትክክል አይደለም። ያው ውሃ ስንጠጣ
በጉሮሯችን ጨጓራ ውስጥ ይገባል። ከተወሰነ ሂደት በኋላ ደግሞ ወደ ቀጭን አንጀት ብሎ ፕሮሰስ ያደርጋል። ውሃ ወደ ሰውነታችን ወደ ደማችን ይገባል እንጂ እንደሚታሰበው ልክ ቆመን ስንጠጣ ሙሉ ሰውነታችን ጋር የሚሄድ አይደለም። ስለዚህ ትክክል አይደለም። ያ እሺ፣ ውሃ አጠጣጣችንን ስላወራን ቅድም እንዳልሽው እንግዲህ ጥናቱ ልክ ይሆን አይሆን አንቺ የምትመልሽልን ይሆናል። ለብ ያለ ውሃና ቀዝቃዛ ውሃ ስለመጠጣት የሚባሉ ነገሮች አሉና የትኛው ይሆን ተመራጭ? እንግዲህ የዚህ ፕሮግራም አላማም ይህንን ፕሮግራም የሚመለከቱ ሰዎች በአመጋገባቸው ምክንያት ጤናቸውን እንዳያጡ እና የተስተካከለ ጤናማ ህይወት እንዲኖረን ነው። እና የትኛው ተመራጭ ነው ለመጠጣት? በብዛት ቀዝቃዛ ውሃ ስንጠጣ ሰውነታችንም ጥሩ ፊሊንግ ይሰማናል። በተለይ በሙቀት ጊዜ ቀዝቃዛ ውሃ፣ በጣምም የቀዘቀዘ ውሃ ጥሩ አይደለም። እሱ ጥሩ ፊሊንግ ይሰማናል። በዛ ላይ ደግሞ ቀዝቃዛ ውሃው እንዲሞቅ ሰውነታችን ወደ ውሃው ሙቀት ያስተላልፋል። በዛ ምክንያት የተወሰነ ካሎሪ ከሰውነታችን ይወጣል ማለት ነው። ስለዚህ ትንንሽ የሆኑ ጥናቶች ያን ያክል ላርጅ ስኬል ስተዲስ ባይሆኑ እንደሚያሳዩት ክብደትን ማኔጅ ለማድረግ ለመቀነስ ቀዝቃዛ ውሃ ሞር ተመራጭ ነው ተብሎ ይታሰባል። ዲሃይድሬት መሆኑስ ምን ማለት ነው? ይሄም ከውሃ ጋር በተለይ ከጾም ጋር ምናምን የሚያጋጥም ነገር ነው እና ምን ማለት ነው? ሰውነታችን ምን እየሆነ ነው ማለት ነው ዲሃይድሬት ሆንን ስንል? ጥሩ። ዲሃይድሬሽን ማለት እንግዲህ ኤግዛክት የሆነ የአማርኛ ትርጉም ማግኘት ይከብዳል፣ ግን በሰውነታችን ውስጥ ያለው የፈሳሽ መጠን ሲቀንስ ማለት ነው። በምን በምን ምክንያት ነው የሚቀንስ ካልን፣ አንደኛ ተቅማጥና ትውከት ያለው ሰው። ለዛ ነው ህፃናት ለምሳሌ ተቅማጥ ሲኖራቸው ቶሎ ሾርባ ስጧቸው፣ ኦአርኤስ ስጧቸው እንላለን አይደል? ስለማይችሉ ማለት ነው። ስለዚህ ተቅማጥ ትውከት ያለው ሰው፣ በተጨማሪ ደግሞ አሁን ስኳር ያለባቸው ሰዎች በጣም ቶሎ ቶሎ ይሸናሉ። ስለዚህ እነሱ ዲሃይድሬትድ ሊሆኑ ይችላሉ። ኢንፌክሽን ሲኖር ለምሳሌ የሳምባ ኢንፌክሽን ያለው ሰው ከፍተኛ ትኩሳት ይኖረዋል። በትኩሳቱ ጊዜ ላበት ይኖራል። በዛ ፈሳሽ ይወጣል። ቶሎ ቶሎ ሲተነፍስም እንደዛው ፈሳሽ ይወጣል። ኢንፌክሽኖች ሊኖሩ ይችላሉ። በተጨማሪ ደግሞ ተጓዳይ በሽታ ያለባቸው ሰዎች ውሃ በትክክልም ስለማይወስዱ እንደዛው የፈሳሽ እጥረት ሊከሰት ይችላል ማለት ነው። መፍትሄው ምንድን ነው? እንግዲህ ዲሃይድሬሽን ወይም በሰውነታችን ውስጥ ያለ የፈሳሽ እጥረት መፍትሄው የሚሆነው ፈሳሹን መተካት ነው። በተለይ ቅድም ለመግለጽ እንደሞከርኩት ህፃናት ልጆች እና ትልልቅ ሰዎች፣ ተጓዳይ በሽታ ያለባቸው ሰዎች ለፈሳሽ እጥረት እጅግ በጣም ተጋላጭ ናቸው። የሚመጣውም ችግር እነሱ ላይ የበረታ ነው ከሌላ ሰው ይልቅ። ስለዚህ አንድ ሰው የፈሳሽ እጥረት ሲያጋጥመው ፈሳሽን በተለያየ መልኩ መተካት አለበት። ለምሳሌ ተቅማጥ ያለበት ሰው እንደነገርኩሽ እንደ ወደ ጤና ተቋም ከመምጣቱ በፊት እንኳ ኦአርኤስ በጥብጦ መውሰድ ይችላል። የሩዝ ሾርባዎች አሉ፣ እነሱ መውሰድ ይችላል። ፈሳሽ ውሃም መውሰድ ይችላል። በአፋቸው የማይወስዱ በጣም ከፍተኛ የሆነ የፈሳሽ እጥረት ኖሯቸው የሚመጡ ታካሚዎች አሉ። ለነዛ ደግሞ በደም ስር ውስጥ ፈሳሾችን እንተካለን ማለት ነው። በጣም ጥሩ። እንግዲህ ከዚሁ ጋር የተያያዘ ነገር ነው እና በተለያየ መልኩ እንግዲህ ሰዎች 2 ሊትር ወይም ደግሞ 8 ብርጭቆ ይጠጡ ይባላል። በተቃራኒው ደግሞ ሰዎች ይህን ያህል ይጠጡ ተብሎ ለምን ይገደባሉ? ከፈለጉ ይጠጡ አሊያም አይጠጡ የሚል ነገር አለ። ሳይጠማኝ እንዴት እጠጣለሁ የሚሉም ሰዎች አሉ። ጭራሽ ውሃ የማይጠማቸው ነገር አለ እና እንዴት ነው የምናስታርቀው እሱን? በጣም ጥሩ። እንግዲህ ስለ ውሃ ስናስብ ምን ያክል ውሃ በቀን መውሰድ አለብን የሚለውን ስናስብ አንደኛ እንደ እድሜያችን ይለያያል። ህፃናት የሚወስዱት እና ትልልቅ ሰዎች የተለያየ ነው። ሌላ በፆታ ወንዶችና ሴቶች ፊዚካል ኤግዘርሽን ጋር ስታገናኘው የተለያየ ነው። ይለያያል፣ ኦፍኮርስ ይለያያል። ለወንድና ለሴትም ይለያያል። ሌላ ኢቨን የሚያጠቡ እናቶች እና የማያጠቡ እናቶችም ይለያያል። በአቬሬጅ አንድ ወጣት ሰው ቢያንስ 2 ሊትር ውሃ በቀን እንዲጠጣ ይመከራል። ለሴቱ ወይስ ለወንድ? ለሴት ያ 2 ሊትር ውሃ በቀን እንዲጠጣ ይመከራል። ወንዶች ደግሞ እንደምታውቂው በጣም ኤክሰርሳይዝም ያደርጋሉ። እነሱ ጋር ያለው የፈሳሽ መውጣትም ትንሽ ከፍ ያለ ነው ከሴቶች አንጻር እና እስከ 3 ሊትር ድረስ በቀን እንዲጠጡ ይመከራል። ያ የማይጠማቸው ሰዎች ግዴታ ሳይጠማቸው መጠጣት አለባቸው ወይስ እንዴት ነው የሚያደርጉት? እንግዲህ ውሃ በጣም ብዙ ጥቅሞች አሉት። ስለ ውሃ ጥቅም እዚህ ጋር ብዙም አላብራራ። በጣም ብዙ ጥቅሞች አሉት። ከዚያ አንጻር ስለ ጠማን ብቻ አይደለም የምንጠጣው። ለምሳሌ ደጋማ አካባቢ የሚኖሩ ሰዎች፣ ብርድ የሆነበት አካባቢ የሚኖሩ ሰዎች ብዙ ውሃ ላይጠማቸው ይችላል፣ ግን ሰውነታቸው ስቲል ውሃ ይፈልጋል። ስለዚህ ስለ ጠማቸውን ብቻ ሳይሆን
ውሃ በጣም አስፈላጊ ስለሆነ መጠጣት አለባቸው። ባይጠማቸውም መጠጣት ይኖርባቸዋል ማለት ነው። እሺ፣ በነገራችን ላይ ውሃ መጥማት፣ ይሄ የመጥማቱ ስሜት ከመጣ ኦልሬዲ ሰውነትሽ ውሃ አንሶታል ማለት ነው። የዛ ምልክት ነው እንጂ ውሃ ለመጠጣት ትክክል አይደለም። መጠማቱ ራሱ እውነት ነው። መጠማቱ ተጨማሪ ፈሳሽ ፈልጋለሁ እና መጠጣት አለብሽ ብሎ አላርም እያደረገ ያለ ነገር ነው። ውሃ እንዳንጠጣ የሚመከሩ ሰዓቶችስ ምናልባት ካሉ? ለምሳሌ በባዶ ሆድ ጧት ተነስተን እንድንጠጣ ይመከራል አይደል? በአብዛኛው እንድንጠጣ የማይመከር ሰዓትም ካለ ምናልባት በዚሁ ጠቅሰንላቸው ብናልፍ ብዬ። ጥሩ። እንግዲህ ከሕክምና አንጻር ነው በብዛት ሰው ውሃ እንዳይጠጣልን መከር የምንችለው። የመጀመሪያው በሰውነታቸው ውስጥ ያለው የጨው መጠን ወይም የሶደም መጠን በሚያንስ ጊዜ ውሃ እንከለክላቸዋለን። ለምንድን ነው? ውሃ ሲከለከሉ በደም ውስጥ ያለው የሶደም መጠን ስለሚጨምር ይስተካከላል ማለት ነው። ለእነዛ ታካሚዎች ምናልባት ሙሉ በሙሉ ላይሆን ይችላል፣ ግን በቀን ግማሽ ሊትር ውሃ፣ አንድ ሊትር ውሃ እንደ ጨው በሰውነታቸው ውስጥ ያለው የጨው መጠን እንዳለው እጥረት አንጻር በዛ መልኩ እንከለክላቸዋለን። ሌላ ደግሞ እንደምታውቂው ኦፕሬሽን ሲገባ አንድ ሰው ቢያንስ ለስምንት ሰዓት ውሃና ሌሎች ነገሮች መውሰድ የለበትም። ሰዎች ሊተኙ ሲሉስ ምናልባት ከእሱ ጋር በተያያዘ? ጥሩ። በአጠቃላይ ሰው ወደ እንቅልፍ ሊሄድ ሲል ቢያንስ ምግብ በልቶ ውሃ ጠጥቶ ሁለት ሰዓት ቆይቶ ወደ አልጋ ቢሄድ ይመከራል። ለምንድን ነው? ወዲያው እንደበላን ወዲያውኑ ውሃ እንደጠጣን ወደ አልጋ ከሄድን ያው የበላን የጠጣነው ነገር ጨጓራችን ውስጥ እንዳለ ነው አይደለም? ስለዚህ ስንተኛ ቀና ስንል ወደ ላይ የመምጣት ነገር የጨጓራ ውስጥ ያለው ነገር ወደ ጉሮራችን የመመለስ ስሜት እና የትንታ ሳል አይነት ስሜት ያመጣል። ኮንፈርተብል ሆነንም እንድንተኛ ያደርገን። ስለዚህ እንደጠገቡ ወዲያውኑ እንደበሉ እንደጠጡ መተኛት ብዙ አይመከርም። እንግዲህ ስለ ወደ ሌሎች መረጃዎቻችን እንድናልፍ ስለ ውሃ ያለውን መረጃ እንድናጠቃለን፣ ውሃ በመጠጣታችን የምናገኘው ጥቅም ምንድን ነው? ጉዳቱን መጥቀስ ብንችል፣ በተለይ ደግሞ ከዚህ ከክብደት መጨመርና መቀነስ ጋር በተገናኘም ውሃ ሲጠቀስ እሰማለሁ እና እሱ እናጠቃለንላቸው ወደ ሌሎች መረጃዎች እንለፍ። በጣም ጥሩ። እንግዲህ ውሃ ላይ አንዳንድ ሚስአንደርስታንዲንጎች አሉ። ሎሚ በውሃ ወይም ደግሞ ለብ ያለ ውሃ ብቻ ስለጠጣን ክብደት የምንቀንስ የሚመስላቸው ሰዎች አሉ። ክብደት መቀነስ ያን ያክል ቀላል አይደለም። ግን ቅድም ለመግለጽ እንደሞከርኩት ለምሳሌ ውሃ ስትጠጪ፣ ቀዝቃዛ ውሃ ብትጠጪ ሰውነታችን እሱን ለማሞቅ ወደ ቦዲ ቴምፕሬቸር እንዲደርስ ለማድረግ የተወሰነ ካሎሪ ያወጣል። ስለዚህ ሰምሃው ክብደት ይቀንሳል። በሌላ መልኩ ደግሞ አፒታይታችንን ማኔጅ ያደርጋል። እንደነገርኩሽ ውሃ ስትጠጪ ቶሎ የመጥገብ አይነት ስሜትም ስለሚሰማሽ ብዙ ምግብ አትበይም ማለት ነው። እና በዛ መልኩ ነው እኔ የማየው። ሌላ ውሃ በጣም ለሰውነታችን አስፈላጊ ነገር ነው። ስለዚህ ውሃ በጣም አስፈላጊ ነው። አንደኛ ሰውነታችን ውስጥ ያሉት ቆሻሻዎች፣ መርዛማ ነገሮች በሽንት መልክ በኩላሊት ይወገዳል። ስለዚህ እሱ የሚወገደው በቂ ውሃ ከጠጣን ነው ማለት ነው። የማንጠጣ ከሆነ በጣም ብዙ ሰዎች እንደምናያቸው የኩላሊት ጠጠር ይኖራቸዋል። በተለይ ሞቃታማ አካባቢ፣ በረሃማ አካባቢ የሚኖር ሰዎች በቂ ውሃ ካለመጠጣታቸው የተነሳ ለኩላሊት ጠጠር ሲጋለጡ እናያለን ማለት ነው። ለሌሎችም የሰውነታችን ስራ ውሃ በጣም አስፈላጊ ነገር ነው። ከጥናቶች ጋር ዶክተር ምን ትያለሽ? አሁን እንግዲህ በተለይ ወጣቱ ማህበራዊ ሚዲያ እና የተለያዩ በዶክተሮች የተሰሩ ጥናቶችን ነው የሚያየው እና እኔ ራሱ አንብቤ አሁን በተቃራኒ አንቺ የመለሽልኝ ነገሮች አሉ እና እነሱን ምን ትያለሽ? ለምሳሌ ስለ ውሃ ሻወር ስትወስዱ በቀዝቃዛ ውሃ ስትጠጡ ለብ ያለ ውሃ ለጤና ጠቃሚ፣ እንደዚህ አይነት መረጃዎች አሉ። ትክክል ይሆን አይሆን እንግዲህ የሙያ ባለቤቶቹ እናንተ ስለሆናችሁ እኛ የምናውቀው ነገር የለም፣ ግን በጥናቶች ላይ ምን ትያለሽ? የሆነ ነገር ብለን ብናልፍ ብዬ ነው። በጣም ጥሩ። እንግዲህ ሶሻል ሚዲያ እንደምታውቂው ሁሉም የፈለገውን የሚያወራበት ሚዲያ ነው። ዩቲዩብም ቢሆን እያንዳንዱ ኢንፎርሜሽን ተጣርቶ አይደለም ዩቲዩብ ላይ አፕሎድ የሚደረገው፣ ጉግልም ላይ እንደዛው። ስለዚህ ሰርች ስታደርጊ ያገኘሽው መረጃ አስተማማኝ መሆኑን ማወቅ አለብሽ። ከትክክለኛ የሕክምና አሶሲሽኖች ወይም ደግሞ ትክክለኛ የሕክምና ጆርናሎች ላይ የመጣ መሆኑን ማረጋገጥ አለብሽ እንጂ በጣም ብዙ የተሳሳቱ ኢንፎርሜሽኖች በዶክተሮች የሚጻፉ አሉ። እነሱ ራሱ ከየት ነው የሚያገኛቸው ጥናቶችን? እሱም ግራ ያጋባል። ኦፍኮርስ እንግዲህ ሐኪምም ቢሆን እንዳልኩሽ አንዳንዴ ሰው አቴንሽን ይፈልጋል አይደል? ሰውን ደግሞ እንደዚህ አይነት ነገሮችን ሰው በሚፈልገው መልኩ ስታስተላልፊያቸው ብዙ አቴንሽን ታገኛለሽ። ከዛ አንጻር እንጂ በትክክል የሚመከረው ስታንዳርድ የሆኑ ጆርናሎች አሉ።
እንዲሁም ደግሞ ሜዲካል አሶሲሽኖች አሉ። ጋይድላይን የሚያወጡ ደግሞ ሌሎች ትልልቅ ተቋማት አሉ፣ የዓለም ጤና ድርጅትን ጨምሮ። የእነሱን ትክክለኛ ሪኮመንዴሽን ነው እንጂ መቀበል ያለብን። ዝም ብሎ ያገኘነውን ነገር መውሰድ የለብንም ብዬ ነው የማስበው። በትክክል። አሁን የምጠይቅሽ ጥያቄ ለእኔም እንዲመለስልኝ የምፈልገው ጥያቄ ነው እና ከውሃ ጋር በተገናኘ የሆነው ማህበረሰብ እና አቅሙ የሚችለው ሃይላንድ ይጠጣል። የሆነው ማህበረሰብ ደግሞ አቅሙም ኖረውም አልኖረውም የቧንቧ ውሃ የሚጠጣ ሰው አለ እና እሱ ነገር ላይ ምንድን ነው ያለሽ? ለምሳሌ የቧንቧ ውሃ ጠጥተው ታመው ወደ ሃይላንድ የሚሄዱ አሉ። የትኛው ነው ቢጠጣ እንደ ጤና ባለሙያ የሚመከረው? ከውሃ ማሸጊያዎችም ጋር ተያይዞ የሚነገሩ ነገሮች አሉ። በፀሐይ ሲጓጓዙ ሲቆዩ የሚጨመርባቸው ደግሞ ኮንተንታቸው የሚይዙት ምናምን እና ምን ትይናለሽ? በጣም ጥሩ። ያው እንግዲህ እዚህ ጋር ሃይላንድ ውሃ ጠጡ አትጠጡ ለማለት አይደለም፣ እንደዛ ማለትም አልችልም። ግን ኦቨሮል ያሉ ሁኔታዎችን ብናውቃቸው ጥሩ ነው። ለምሳሌ ሃይላንድ ውሃን ስንወስድ በጣም በአሁኑ ሰዓት ኢዚሊ አክሰሰብል ነው። ሰምሃው ደግሞ ከኮንታሚኔሽንም የተሻለ ነው ብለን እናስባለን። እንደዚህ በጀርሞች ከመበከል ከኖርማል ውሃ የተሻለ ነው ብለን እናስባለን። በዛ ምክንያት በጣም ብዙ ሰው ይጠቀማል። ግን ያው ተያይዘው የሚመጡ ደግሞ የተለያዩ ነገሮች አሉ፣ የተለያዩ ጥያቄዎች አሉ። አንደኛው አንቺ ለመግለጽ እንደሞከርሽው የሃይላንድ ማሸጊያዎች እነዚህ ላስቲኮቹ አሉ አይደለም? በተለይ በተለይ አንዳንድ ማሸጊያዎች ቢፔ የሚባል ኬሚካል አለ። ይሄ ኬሚካል እንግዲህ አንዳንድ ድርጅቶች እንትኑን ለመስራት ይሄን ሃይላንዱን ለመስራት ይጠቀሙበታል። ይሄ ኬሚካል ሰውነታችን ላይ አንደኛ ከሪፕሮዳክቲቭ ሲስተም ጋር የመጋጨት ነገር አለው። አእምሮ ላይ ችግር የመፍጠር ነገር አለው። እንዲሁም ለካንሰርም አጋላጭ ነው ይባላል። ግን በአብዛኛው አሁን ላይ ሃይላንዶች ቢፒኤ ፍሪ ተብለው ሌብል ተደርገው ይመጣሉ። ውጭ ሀገሮች ላይም ይሄንን ኬሚካል ያጣራሉ። ስለዚህ አሁን እኛም ሀገር ላይ ስንጠቀም ኳሊቲው እንዴት ነው የሚለውን በጣም ማጣራት አለብን ብዬ አስባለሁ። በተጨማሪ ደግሞ እንግዲህ ከላስቲኮቹ እነዚህ ማይክሮፕላስቲክ የምንላቸው ፕሮሰስ በሚሆንበት ጊዜ የሆኑ ጥቃቅን የሆኑ ተጨማሪ ነገሮች ወደ ውሃ ውስጥ ሊገቡ ይችላሉ። ስለዚህ እነዛ በተለይ ለረጅም ጊዜ ከተጠቀምን በኋላ ለሰውነታችን ጉዳት ያመጣሉ ብዬ አስባለሁ። ስለዚህ እንደ ጤና ባለሙያ የትኛውን ትመክሪያለሽ? በተለይ ከአሁን እንደ ድሮ አይደለም፣ የኩላሊት ህመም በጣም ተበራክቷል አይደል? ከእሱም ጋር የሚያያዝ ይመስልሻል? እኔ እንደነገርኩሽ ነው። አንዱን ብቻ ተጠቀሙ ብዬ ሪከመንድ ማድረግ አልችልም። ምክንያቱም ያው እየተጠቀምን ያለ ነው። ሁሉም አድቫንቴጅ ዲስአድቫንቴጅ አለው አይደል? እውነታውን እንወቅና ራሳችን እንድንወስን ነው የምፈልገው። ትክክል። ወራጅ ውሃን ስታስቢ በእኛ ሀገር ደረጃ እውነት ለመናገር እኔ ለምሳሌ ሃይላንድ ውሃን የምጠቀመው የታሸገ ውሃችን ነው የምጠቀመው። ሌላ ሶርስን ስታስቢው ንጽህናው በጣም ያሳስብሻል። እንግዲህ የዓለም ጤና ድርጅት እንደሚነግረን በየአመቱ ከ800,000 ሰው በላይ የሚሞተው በተቅማጥ እና ተያያዥ በሽታዎች ነው። ስለዚህ ያንን ስታስቢ ንጽህናው ስለሚያሳስብሽ በአብዛኛው ሰው ወደ ታሸጉ ውሃዎች ያመዘነ ነው። ግን ሌሎች አማራጮችም ደግሞ አለ። ለምሳሌ ውሃ ይታከማል አይደለም? የተለያዩ ውሃን ለማከሚያ የሚጠቅሙ ኬሚካሎች አሉ። እነዛን ተጠቅሞ ንጽህና የተረጋገጠ ውሃ መውሰድ ይቻላል። ስለዚህ ሁለቱንም መጠቀም ይቻላል። ዋና ዓላማው ግን ለጤናችን ካለው በጣም ጥሩ። ምናልባት ከጤና ጋር በተያያዘ ባይጠቀሙ ተብለው የሚመከሩ ሰዎች አሉ። ሃይላንድ ለምሳሌ ነፍሰ ጡር ሊሆን ይችላሉ፣ ወይ በጤና ምክንያት የሚከለከሉ አሉ። ስፔሲፊካሊ እንደነገርኩሽ ሪኮመንዴሽን የለም፣ ግን ቅድም የነገርኩሽ ኬሚካል ቢፒኤ የምንለው ኬሚካል እሱ ፍሪ መሆኑ መረጋገጥ አለበት። በተለይ በተለይ ቅድም እንደጠቀሽው ሙቀት በሚኖርበት ጊዜ ይሄ ኬሚካል ወደ ውሃዎቹ የመግባት እና በጣም ብዙ የጎንዮሽ ጉዳቶችን የማምጣት ቻንስ አለው እንጂ ስፔሲፊካሊ ለነፍሰ ጡሮች አይጠቀሙ ይጠቀሙ የሚል ስትሪክት የሆነ ሪኮመንዴሽን እየወጣ የለም። በጣም አሪፍ። እንግዲህ ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። የምትመለከቱት አለላ ሾን ነው። እኔ ሀና ማርያም ነኝ። ከዶክተር መክሊት አያሌው ጋር ለእናንተ ጠቃሚ ይሆናሉ ብለን ያሰብናቸውን መረጃዎች እያጋራናችሁ አብረናችሁ ቆይታ እያደረግን ነው። ከአፍታ ቆይታ በኋላ ተመልሰን ስንመጣ ከምግብ ጋር በተገናኘ ትኩስ ነገር ቡና ወይም ሻይ መውሰድ ጋር በተገናኘ እናወራለን። መልካም ጊዜ።